ሰላም ጠናስጥልን ውድ ፍታ ተከታታዮቻችን እንደምን ቆያችሁ የአማራ ክልል ከተሞች ወደ ህዝባዊ አመጽ ሊሸጋገሩ የሚችሉበት አጋጣሚ ሰፊ እንደሆነ ሲነገር መንግስት የለማሁን በክልሉ ያለው ውጥረት እንዲረግብ ሽምግልናን ጨምሮ ሌሎች መንገሮችን እየተከተልኩ ነው የሚያሰጋ ነገር የለም እያለ ነው ለዚሁ አላማ ሲባልም ሽማግሌዎች ወደ ጎንደር ተልኳል ነው የተባለው ጉዳዩን በዝርዝር አስደምጣችኋለን በሌላ በኩል ደግሞ ሰሞኑን ኃይሉን ወደ ወልቃይት ሲያስጠጋ ከረመው የህዋት ኃይል ወደ ራያና አላማጣም እያስገባ ነው የተባለ ሲሆን መንግስት ደግሞ ትጥቃቸውን የፈቱ ወደ 20 የሚደርሱ የህዋት ተዋጊዎች ወደ መከላከያ ሰራዊት ሊቀላቀሉ ስለመሆኑም ይፋ አድርጓል ስለዚህም የምናስደምጣችሁ ጉዳይ አለን በመጨረሻው መረጃችን ደግሞ በደቡብ ክልል የጎሳ ግጭት ተባብሶ ቀጥሎ በርካቶች እንዲሞቱ ምክንያት ሆኖ ቀጥሏል እየተባለ ነው ስለዚህም ታደምጣላችሁ አብራችሁን ቆዩ የአማራ ክልል ከተሞች ወደ ህዝባዊ አመፅ ሊሸጋገሩ እንደሆነ እየተነገረ ነው ክልሉ ከአቶ ግርማ ሽጥላ ግድያ በኋላ ከፍተኛ ቀውስ ውስጥ እንደገባ ቀጥሏል አሁን በክልሉ በርካታ ስፍራዎች የመንግስት የጸጥታ ኃይሎች ና የአማራ ታጣቂዎች በከባድ መሳሪያ ጭምር የታገዘ ተኩስ እያደረጉ እንደሆነ ነው እየተገለጽ ያለው ጎንደር ጎጃም ወሎና ሸዋ ቢተኝነት እንቢተኝነት እየተስተጋባባቸው ያሉ አካባቢዎች ሆነው ዘልቋል ይሄዋ መጽም ወደ መላው የክልሉ ከተሞች እንዳይዛ አይዛምትም በብዙዎች ተፈርቷል ብዙዎች እንደሚሉት ህዝባዊ አመፁ ቀን ተቆርጦለት ነገ በሁሉም የክልሉ ከተሞች እንደሚጀመርም እየገለጹ ነው መንግስት ደግሞ ሳይቃጠል በቅጥል በሚል አካሄድ ነገሮች በሰላማዊ መንገድ እንዲፈቱ ሽማግሌዎችን ወደ ጎንደር ልኳል እየተባለ ነው እነዚሁ ወደ ጎንደር ተልኳል የተባሉ ሽማግሌዎች እንደ ደንቡ አንተምተው አንተምተው በማለት ውጥረቶች እንዲረግቡ የማግባባት ስራ እያከናወኑ እንደሆነም ተሰምቷል ጦርነት ይብቃ ሰላምን እናጽና የሚል መድረክ በተዘጋጀ ማግስት በሀገሪቱ የጦርነት ነጋሪት ሲጎሰም መሰማቱ ብዙዎችን አስደንግጧል የሁለቱን ዓመት የሰሜኑን ጦርነት ያደረሰውን ኪሳራ ላየና ላስተዋል ዳግም ወደ እንደዚህ አይነት አዙሪት መግባቱን አይመርጡትም ነበር እየተባለ ነው አሁን መንግስት ነገሮችን በስክነት እየተከታተለ ማረሙን ካልመረጠ በስተቀር አይቀሬው ጦርነት ውስጥ መገባቱ ላይቀር ይችላል የሚለው ስጋት አይሏል በአማራው ወገንም ያሉ የታጠቁ ኃይሎች ከመንግስት ጋር ቁጭ ብሎ መነጋገርን ምርጫቸው ሊያደርጉት ይገባል የሚሉ ወገኖች ተበራክተው እየተደመጡ ነው መንግስት ለሰላም ሲል ሽብርተኛ ከሆኑ አካላት ሳይቀር ጠረጴዛ ስቦ መነጋገርን ምርጫው እንዳደረገው በፕሪቶሪያ ና በታንዜኒያው መድረኮቹ አይተነዋል በተደጋጋሚም ሁለት ዓመት ከመዋጋት ሀያ አመት መነጋገርና መወያየት ይበልጣል ሲልም አድምጠነዋል እናም ይህንን ትዕግስቱን አሁንም ለህዝቡ በተግባር ሊያሳይ ይገባዋል እየተባለ ነው ትክሻ ለትክሻ መለካካቱ የሚቀጥል ከሆነ ግን ነገሮች አሁን ካሉ በት በብዙ እጥፍ የከፉ እንደሚሆኑ መገመት አያዳግትም በብዙዎች የሚሰማ ጉዳይ ሆኖ ዘልቋል እነ ጌታቸው ረዳም ቢሆኑ ከዚህ በኋላ በቀረን እድሜ ስለ ጦርነት ሳይሆን ሌት ተቀን ስለ ሰላም መስበክን እንድንማር አድርጎናል ያሉት ያለፉት የጦርነት ጊዜያት ቃልና ተግባራቸው አልገናኝ ብሎ አሁንም በውጥረት አዙሪት ያለውን የአማራውን መንደር ለመረበሽ ዝግጅት ላይ እንደሆኑ ነው የሚሰማው መንግስትም ቢሆን ትግራይንና አማራን ወደ ግጭት ያስገባቸውን የወልቃይትን ማስተዋልንና የራያን ጉዳይ በሚመለከት ዝምታን መምረጡ ለነጌታቸው ረዳ የገባላቸው አንዳሽ ቃል ስላለ ነው እያስባለው ይገኛል ብዙዎች እንደሚሉት እነዚህን አካባቢዎች ለትግራይ ሊሰጥ ወስኗል ነው የሚባለው ቦዲያ በኩል ያለው እንቅስቃሴም ይህ እንዳለ የሚያመላክት እንደሆነ ብዙዎች እየገለጹ ነው ይህንን የሚያሳይም እንቅስቃሴ በተከዜ ማዶ ታጣቂዎች ተጀምሯል የትባለ ነው በነዚህ አመታት ከመጅሊሱ እስከ ሲኖዶሱ የተቀነባበረ ሽኩቻ በሀገሪቱ ምድር በጥቂት አመታት ውስጥ ታይቷል በእርግጥ በእነዚህ ዓመታት ግጭቶች የመኖራቸውን ያህል ጠቅላዩ በእምነት ተቋማት ለዘመናት ይታዩ የነበሩ ልዩነቶችን በሰላማዊ መንገድ እንዲፈቱ ማድረጋቸው የሚታወስ ቢሆንም እዚህም እዚያም የሚነሱ ግጭቶች ግን የጠቅላዩን አስተዳደር ትችት እንዲበረታበት አድርጎታል ነው የሚባለው አንዳንድ ጊዜም መንግስት የሌባና ፖሊስ ጨዋታውን ይወደዋል እየተባለም ይወቀሳል እንደ ብዙዎች እምነትም ይሄው ጨዋታ በዚህ ሰዓት ደርቶ ስለመቀጠሉ ይታምናል አሁን በሺዎች የሚቆጠሩ ኃይሎች በኦሮሚያና በትግራይ ክልል እየሰለጠኑ እንደሆነ እየተነገረ ነው ጎንደር ላይ የተደረገው የአመፅ ጥሪ በሸዋ በጎጃም እና በወሎ አሁን እየተሰማ ነው ተብሏል ነገሮች እንዲሆኑ በቀጠሉበት ሰዓት ገዢ መንግስት ሽማግሌዎችን ወደ ጎንደር ልኳል እየተባለ ነው መንግስት ነገሮች እንዳይባባሱም አንተምተው አንተምተው አይነት ጨዋታ የጨዋ ስርዓት እየተከተለ ነው ተብሏል ይህ አካሄድም በክልሉ በቀጣዮቹ ቀናት ይካሄዳሉ የተባሉት ህዝባዊ አመፆችን ከወዲሁ ለማረጋጋት እየጣረ እንደሆነ አመላካሽ ነው ተብሏል በራያና ላማጣ ሰሞንኛውን የህዋት አዲስ እንቅስቃሴ በተመለከተ ለመከላከያ ሰራዊት አባላት ብናሳውቅም ምንም የተለየ ምላሽ እየተሰጠ አይደለም ሲሉ የአካባቢው አስተዳዳሪዎች በመግለጽ ላይ ናቸው ቡድኑ ሰሞኑን አርሚ 14 እና አርሚ 24 የሚባሉ ተዋጊ ኃይሎች በእነዚህ አካባቢዎች ሲንቀሳቀስ አርሚ 13 የተባሉ ኃይሎችን ደግሞ ወደ ወልቃይት አካባቢ በመላክ የተለየ እንቅስቃሴ እያደረገ ስለመሆኑ እየተሰማ ነው ባለፉት ጊዜያት የህወሀት ኃይሎች እስከ 20 የሚደርሱ ታጣቂዎች የመከላከያ ኃይልን ይቀላቀላሉ የሚባል መረጃ ሲሰራጭ እንደነበር ይታወቃል ዛሬ ረፋዱን ሰሜን ሸዋና ማጀቴ አካባቢ የጸጥታ ኃይሎች የቤት ለቤት አሳሳ ላይ ስለመሆናቸው ሲሰማ እስካሁንም በከተሞቹ ምንም አይነት ማህበራዊ እንቅስቃሴ የለም ነው የተባለው ሸዋሮቢት አዳሩን የተሰማ ተኩስ አለመኖሩ ሲገለጽ መደበኛ እንቅስቃሴዎችም ተጀምረዋል ነው የተባለው ጎንደር ለሁለተኛ ቀን አድማው ቀጥሏል ሲባል ከተማ አስተዳደሩ የተዘ መንገዶችን ለማስከፈት ሙከራ ቢያደርግም ጥረቱ ሳይሳካ እንደቀረ እየተሰማ ነው ትላንት ከሰዓቱን የከተማ አስተዳደሩ ከፋኖ አባላት ጋር ውይይት ሲያደርግ እንደዋለም ተሰምቷል ወጣቶቹ ከበባና ማዋከብ ይቁም የሚል ጥያቄዎችንም አንስተዋል ነው የተባለው ከተማ አስተዳደሩ የከተማውን ውጥረት ማስቆም በሚቻልበት ሁኔታም ተነጋግሯል የተባለ ሲሆን ዛሬም ከማለዳው ጀምሮም የሀገር ሽማግሌዎች ከወጣቶቹ ጋር ውይይት ላይ ናቸው ተብሏል የፋኖ መሳፍንትን ከበባ ውስጥ ማስገባቱን በተመለከተም የፋኖ አባላት ለከተማ አስተዳደሩ ጠበቅ ያለ ጥያቄም አንስቷል የተባለው የዛሬው ውይይት ከስምምነት ተደርሶ የሚጠናቀቅ ከሆነ በጎንደር ያለ ሁኔታ ወደ መረጋጋት ያመራል የሚል ተስፋ ተይዟል ይህ ሳይሆን የሚቀር ከሆነ ግን ነገሮች አሁን ካሉበት ሁኔታ ተባብሶ ሊቀጥል ይችላል የሚል ስጋትም እንዳለ እየተነገረ ነው ይህ በእንዲህ እንዳለ የብልጽግና ስራ አስፈጻሚ ትላንት በነበረው ስብሰባ የአማራ ክልል በኮማንድ ፖስት ስር መተዳደር አለበት የሚል ውሳኔ ፓርቲው አሳልፏል መባሉም ተሰምቷል ከዚህ ቀደም ክልሉ የልዩ ኃይለ እጥቅ ማስፈታትን በሚመለከት በተፈጠረው ግርግር ምክንያት የክልሉ በርካታ ከተሞች የሰዓት ላፊ ጥለው መቆይታቸው ይታወሳል ያሆኑ የፓርቲ ውሳኔ ወደ ፓርላማ ቀርቦ መጽደቅ ይጠበቅበታል። ይህ የፓርቲ ውሳኔ ጸድቆ ተግባራዊ የሚደረግ ከሆነ የክልሉ የጸጥታ ሁኔታ ስለመባባሱ የሚያመላክት ነውም እየተባለ ነው በሌላኛው መረጃችን ደግሞ በደቡብ ክልል በጎፋ ዞን ኡባ ደብረ ፀሐይ ወረዳ ዛባ ከተማ ላይ ትላንት ምሽት በጣለው ዝናብ ባስከትለው ጎርፍ የአስራ ሁለት ሰዎች ህይወት ማለፉ ተነግሯል የጎፋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪ ኃላፊ አቶ ካሳውን አባይነህ እንዳሉት በጎፋ ዞን ትላንት ምሽት የዘነበው ከፍተኛ ዝናብ ባስከትለው ጎርፍ እስካሁን አስራ ሁለት ሰዎች ሕይወታቸውን አተዋል ነው ያሉት በአደጋው በርካታ መኖሪያ ቤቶች የፈራረሱም ሲሆን ለጊዜው ግምቱ ያልታወቀ ንብረትም ወድሟል ነው የተባለው ከዚሁ ከደቡብ ክልል መረጃችን ሳንወጣ በደቡብ ኦሞ የአሪና ሙርሲ ጎሳዎች ግጭት አምስት ሰዎች ስለመገደላቸውም ተሰምቷል ደቡብ ክልል ደቡብ ኦሞ ዞን ደቡብ አሪና ሰላማ ወረዳ በአሪና በሙርሲ ጎሳዎች መካከል በመሬት ይገባናል ና ከብት በመዘራረፍ በተቀሰቀሰ ግጭት አምስት ሰዎች መገደላቸውን አሜሪካ ድምፅ ዘግቧል የደቡብ ኦሞ ዞን ዋና አስተዳዳሪ በሁለት ጎሳዎች መካከል በተፈጸመ የከብት ዘርፊያ የተቀሰቀሰው ግጭት የአምስት ሰዎችን ህይወት ቀጥፏል ሲሉ ለአሜሪካ ድምፅ አረጋግጧል በሁለቱ ጎሳዎች መካከል በከብት ዘርፊያ የተነሳ በተከፈተው የእርስ በርስ ግጭት የደረሰው ጉዳት ከፍተኛ እንደሆነም ነዋሪዎች እየገለጹ ናቸው ግጭቱ ሶስተኛ ቀኑን ማስቆጠሩን የሚናገሩት ነዋሪዎቹ እስካሁን ወደ አካባቢው የደረሰ የመንግስት የጸጥታ ኃይሎች አለመኖሩንና ግጭቱም ዛሬም ድረስ ስለመቀጠሉ እየተናገሩ ናቸው የዞኑ ዋና አስተዳዳሪ አቶ ንጋቱ ድንሳ በአሪና በሙርሲ ጎሳዎች መካከል ግጭት መፈጠሩን አመላክተው ሰዎች ለህልፈተ ህይወት መዳረጋቸውንም አረጋግጧል በአሁኑ ወቅት የመንግስት የጸጥታ ኃይሎች ወደ አካባቢው መድረሳቸውንና ግጭቱን ማስቆማቸውንም ዋና አስተዳዳሪው ገልጿል ከትላንት ወዲያ በዚሁ ዞን ሰላማ ጎረዳ በቦዲና በዴሚ ጎሳዎች መካከል መካከል በተነሳ ግጭት አስራ አንድ ሰዎች መገደላቸው ይታወሳል የተከበራችሁ የአንዳፍታ ተከታታዮቻችን ለሰዓቱ የተዘጋጁ መረጃዎቻችን በዚሁ ተጠናቋል አብራችሁ ስለነበራችሁ ክለብ እናመሰግናለን ሰናይ ጊዜም